ሁለተኛው ርዕሳችን ማለትም የኢትዮጵያ ብሔራዊ አንድነት ግንባር ዓላማና እንቅስቃሴን በተመለከተ ሰፋ ያለ ገለጻ የሚያደርጉልን ሳይንቲስት ዶክተር ቅጣው እጅጉ ናቸው። አእምሮችንን አሰባስበን እናዳምጣቸው። ዶክተር ቅጣው ተነስትልኝ። እንኳን ደህና መጣችሁ። ጤና ይስጥልኝ። ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን ሁሉ እንኳን ደህና መጣችሁ። በእውነት ራቅ ካለ ቦታም ይህንን የእኛን ስብሰባ አክብረው የመጡት ኮሎኔል አስራት ቦጋለን እጅግ አመሰግናለሁ። በድርጅቱም ስም የኢትዮጵያ ሕዝብ እንቅስቃሴ አንድነት ብሔራዊ ንቅናቄ መስራችና ሊቀመንበር ናቸው። በወታደርነት ያገለገሉ ስለሆኑ ግድ የላችሁም፣ ትንሽ እንጫወታለን። እኔ የወታደር ልጅ ሁኜ ነው ቦንጋ ተወልጄ፣ ቦንጋ፣ ጅማ፣ ዋካ፣ ሚዛን፣ ተፈሪ፣ ማጂ የምንላቸው ሀገሮች አሉ። እዚያ ተወልጄ ሳድግ ብዙ ቦታ በመሯሯጥ የወታደር ልጅ ሆኖ ያደገ ሰው ወታደርን ያመሰግናል። ኮሎኔል ግሩም ኢትዮጵያዊ ናቸው። ኮሎኔል አስራት፣ ዶክተር በቀለ፣ አቶ ስለሺ አለሙ የፓርላማ አባል ሆነው የመጀመሪያ ወጣት የፓርላማ አባል ሆነው አገልግለዋል። በ26 ዓመት እድሜያቸው እውነተኛ ጎበዝ አገልጋይ ኢትዮጵያዊ ሆነው ህይወታቸውን ለኢትዮጵያ ሕዝብ አበርክተዋል። በዚህ ቀን በእውነቱ ቅዱሱ አምላካችን እግዚአብሔር ይህንን እድል ስለሰጠን እጅግ እናመሰግነዋለን። ስብሰባችንንም እግዚአብሔር ይባርክልን። እያንዳንዳችሁን በኢትዮጵያዊነታችሁ፣ እኔ እንግዲህ አንድ ትንሽ ወንድማችሁ በመካከላችሁ ተገኝቼ ስለ ኢትዮጵያዊ አንድነት ብሔራዊ የሆነ የነፃ አውጪ የፖለቲካ ፕሮግራም አብረን በውይይት መልክ እንድንሳተፍ በማለት ነው። ይህንን በዚህ ሀገር የፓወርፖይንት ቻርት የምንለው አብሮ በማየት አንዳንድ ነገር ሀሳብ ይቀረጻል ወይም ይጠናከራል። እና እግዚአብሔርን በዚህ መንገድ እየለመን ነው። አብረን ጥቂት በሆነ ደቂቃ ያህል እንወያያለን። እንግዲህ ምንድን ነው ከሀገሩ የወጣ ሰው ሀገሩ እስኪመለስ ቢጭኑት አህያ ቢቀመጡት ፈረስ ይባላል ከዚህ ቀደም። ስለዚህ የሰውም ቋንቋ እንጠቀማለን፣ አማርኛም እንግሊዘኛም። ማለት እንግሊዘኛ የሰው ቋንቋ ነው፣ የውጭ ሀገር ነው፣ ግን ሁላችንም እንናገራለን። እዚህ ለመምጣት በፍሪዌይ በመንገዱ በምኑ ስለሄድን ማለቴ ነው። ይህንን ተረት ያነሳሁበት አንድ ምክንያት አለኝ። አሁን ሁላችሁም ኢትዮጵያዊ ነኝ ትላላችሁ፣ ዶክተር በቀለም ብሏል። ግን ኢትዮጵያዊነታችን እንደ ኢትዮጵያዊነት ዜጋ አንደኛ ዜጋ ነን ወይስ አስረኛ ወይስ ሰባተኛ? ይህንን አሁን እናየዋለን አብረን እና የፖለቲካ ፕሮግራማችን ምን እንደሆነ ባጭሩ እንገነዘባለን። ይህ ነገር እኔ ወዲህ ወዲያ ስለምሯሯጥ መታሰር አልወድም እና እንዳመቸ ጮክ ብዬ እናገራለሁ። ግድ የለም እኔ አገለግላለሁ። እና የኢትዮጵያ ብሔራዊ አንድነት ግንባር ዋናው የግንባሩ ድርጅታዊ መሰረታዊ ዓላማ ጥበብን በመመርኮዝና ፈጣሪ አምላካችን እግዚአብሔርን በመተማመን ኢትዮጵያንና ኢትዮጵያዊነትን በቅንነትና በቆራጥነት በጀግንነት አቆይቶ ለመጪው ትውልድ በትክክለኛ ማስረከብ ነው። ከዚህ ቀደም ብዙ የለፉ አሉ። የኢትዮጵያ ታሪክ ከአምስት ሺህ ዘመን በፊት ብትመለከቱት ኢትዮጵያ የእስራኤልን መሪ ሙሴን ያስተማረ ህዝብ፣ ታሪካዊ ህዝብ ነው። ምክንያቱም የሙሴ ሚስት አባት ሙሴን
በደንብ ያሰለጠነው ኢትዮጵያዊ ነበር። በዚህ ምክንያት ነው ሙሴ ኢትዮጵያዊቱ ቆንጂቱን አሁን ኢትዮጵያን ቆንጆ ሴቶች ሁላችሁ አላችሁ አይደለም? ሙሴ ልቡን ማርካ አገባት። አባቷ አስተማረው። ጥሩ አርጎም ስላስተማረው ሙሴ ከግብጽ እስራኤልን ነፃ እንዲያወጣ እግዚአብሔርም መረጠው። እሱም ትክክለኛውን ስራ ሰርቶ ቀይ ባህርን ተሻግሮ ህዝቡን ነፃ አወጣ። ምናልባት ዛሬ የእያንዳንዳችን የኑሮ የህይወት ታሪክ እድል እንዲያ ሊሆን ይችላል። ወሳኙ እግዚአብሔር ነው። እኛ ግን በኢትዮጵያዊነታችን ሰባተኛ ዜጋ በተዋረድ ሁነን ከምንገኝ አንደኛ ሁነን የምንገኝበትን ፕሮግራም ነው ከእናንተ ለመሳተፍ ይኸው በትህትና የቀረብ ነው። እና በእውነቱ እያንዳንዳችሁ እዚህ መገኘት እጅግ ደስ ይለኛል። እርግጥ ወንድሜ ዶክተር ተዘራ ማንነታችሁን አስተዋውቁ ብሎ ትንሽ ትእዛዝ ስለሰጠን በወታደር ቤት ያደገ ልጅ ምንም ችግር የለም፣ ትእዛዝ ተቀባይ ነኝ። እና ቅጣው እጅጉ ነው ስሜ ቦንጋ ነው። ተወልጄ ያደግኩት ቦንጋ ማለት በነገራችን ላይ የከፋ ጠቅላይ ግዛት የከፋ አውራጃ ዋና ከተማ ነው። የምትጠጡት ጠጅ ማሩ እንደምን ልበላችሁ እዚያ ነው የሚበቅለው ወይም የሚገኘው። እና በነገራችን ላይ ኋላ አጫውታችኋለሁ፣ የኢትዮጵያ ሀብት በጠፈር መንኮራኩር። በነገራችን ላይ ናሳ ብዙ ነገር ሰርቼ እግዜር ረድቶኝ አንድ ሁለት የኤሮስፔስ መካኒዝሞች እና የሳይንስ ኢንስትሩመንቶች መፈልሰፍ ወይም ኢንቨንት ማድረግ እዚያም ሮክዌል ኢንተርናሽናል ይሄ ስፔስ ሸትሉን እና የቦይንግ ስፔስ ሲስተምስ ዲቪዥን ደግሞ የተለያዩ የጠፈር መንኮራኩር ለሚሊተሪ ለሳይንስ በናሳም ውስጥ ማለት ነው ለኮመርሻል አፕሊኬሽንስ እና ደግሞ በተለይ የምድርን የዓለማችንን ሀብት የምድር ዋና ሀብቷ ህዝቧ ነው። ለዚህ ነው የኢትዮጵያ ጉዳይ እና ኢትዮጵያዊነት የሚለው ፕሮግራማችን። መጀመሪያ ኢትዮጵያውያን የኢትዮጵያ ዋናው ሀብቷ ናቸው። እንግዲህ ያንን ሁሉና በተለይ በተፈጥሮ ደግሞ የተለያየ ማዕድን እግዚአብሔር ፈጥሮ የሰጠውን ኢትዮጵያ ምን ያህል ጥንቧን የጣለች ይቅርታ አድርጉልኝ እናት ኢትዮጵያ ሀብታም መሆኗን ነው ቡርጇ መሆኗን እናያለን። ኤቪደንስ ነው፣ ምስክር ነው። ኢትዮጵያ ለማኝ ወይም ድሃ አይደለችም። ይህ በቅኝ ሀገር አስተሳሰብ የመጣ የፖለቲካ መግዣ ተንኮለኛ የቅኝ አስተሳሰብ ተንኮል ነው እንጂ ኢትዮጵያ ሀብታም መሆኗን በማስረጃ እናሳያለን ማለት በሙያዬ ማለቴ ነው። እንግዲህ በዚያው መሰረት ዓላማችን ራእይ ያለን ማለት ነው። መጽሐፍ ቅዱስ ምን ይላል? ራእይ የሌለው ህዝብ ይጠፋል ይላል። ኢትዮጵያ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ከሙሴ ታሪክ በጻፈው ማለት ነው ኦሪት ዘፍጥረት ይባላል መጽሐፉ የመጀመሪያው ምን ይላል? እንደውም በምዕራፍ 2 ቁጥር 13 ላይ ምን ይላል? እኔ ዲያቆን ስለነበርኩ መጽሐፍ ቅዱስን ማጥንቻለሁ ለማለት ነው። ለዚያ ነው አንጎሌ የተከፈተው። እና እግዚአብሔር ይመስገን። እና በእውነቱ እኔ እስካሁን ድረስ እግዚአብሔር ፈቃዱ ሆኖ በተለያየ መድረክ አሜሪካም ቢሆን አውሮፓውያኖችን አታውቁ ይሆናል ያስተዳደርኩበት በብዙ ቢሊዮን ዶላር ፕሮግራም የስፔስ ፕሮግራም ነበረ። አሁንም ቢሆን እድሉ አለ ካስፈለገ። ግን አሁን ወደ ትግል ገብቻለሁኝ። ምንድን ነው ራእያችን? መጀመሪያ ማንነታችንን ማወቅ ያስፈልጋል። ማንነታችን ደግሞ እኛ የፈጠርነው አይደለም፣ ኋላ እናያለን። ወያኔ ራሳቸውን ፈጥረው ነው እዚህ ጭንቀት ውስጥ የገቡት። እግዚአብሔር የፈጠረን እንዳልኳችሁ በኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ምን ይላል? ሳይንሱም ጥሩ ይደግፈዋል። ካስፈለገ ይሄ የዚያን ነገር ላይ በጥያቄና መልስ ጋር እንወያያለን፣ ጊዜ ማለቴ ነው። ምን ይላል? የኢትዮጵያ ወንዝ
ጊዮን የሚባል አሁን በዘመናችን አባ ይባላል። እኔ ፖሊቴክኒክ ባህር ዳር ነው የተማርኩት። እዚያው ባህር ዳር ጊዮን ነው አሁንም የሚባል። ግን አባይ ከኢትዮጵያ ተነስቶ ገነትን ውሃ ያጠጣ ነበር ይላል። የእግዚአብሔር ቃል ነው አይካድም። ምዕራፍ 2 ቁጥር 13 ግድላችሁ ውሸት አልናገርም በእናንተ ፊት ኢትዮጵያዊ ነኝ ያከብራለሁ። እና ያንን ራእይ ይዘን ሙሴም ኋላ ኢትዮጵያዊትን ያገባትን እና ከኢትዮጵያኖች ከአማቹ የተማረበትን ማለት ነው የጥሩ አስተዳደር ሁኔታ ህዝብን አክብሮ ትውልድን አክብሮ ከህዝብ ጋር በፍቅር የመኖርን ነገር ኢትዮጵያ ከጥንት ጀምሮ ታሪክ ይናገርላታል። በንግስተ ሳባ ጊዜ በንጉስ ሰለሞን ጊዜ ምን እንደነበረ ይናገራል። ታውቃላችሁ፣ በዚያ ጊዜ አላጠፉ። የግሪክ ፈላስፋዎችም ገጣሚዎችም ብዙዎቹ የኢትዮጵያ ህዝብ እንከን የሌለው ምህረትን የሚወድ ነው። ፕሮፌት መሐመድም ነብዩ መሐመድም ኢትዮጵያን ግሩም ሰዎች ናቸው ብሎ መስክሯል። ይሁን እንጂ እግዚአብሔር እንደዚህ ያቆየልን ሀገርና ታሪክ አሁን ባለንበት ጭንቀት ሁላችሁም ስለምታውቁት እሱንም ደግሞ ባጭሩ እናየዋለን ምን እንደሆነ። ምን አይነት ራእይ ይዘን ነው የተነሳ ነው ይህንን ግፍ ጭቆና ለማስወገድና እውነተኛ ኢትዮጵያውያኖች ሁነን እርስ በርስ ተፈቃቅረን እንድንጓዝ። እዚያ ላይ እንግዲህ ይህ ፖለቲካ ፕሮግራም ነው ራእያችን። ለዚህ ነው ይህ ፖለቲካ ፕሮግራም ባጭሩ የተጻፈው። የመግቢያው እንዳነበባችሁ ተስፋ አደርጋለሁ። ካላነበባችሁ አንብብልኝ አትበሉ፣ አንብቡት አደራችሁን። መግቢያው ሌላ ፖለቲካ ፕሮግራሞች ከተጻፉት ይቅርታና በጣም አጭር ነው። ብዙ የፖለቲካ ፕሮግራሞች 16 ገጽ መግቢያውን ብቻ አይቻለሁ። እንዴ ቀልጣፍ ብለን መስራት እንችላለን። ኢትዮጵያኖች በቀልጣፋ በመሆናችን አገራችንን ለቀን ተሰደን የሰው አገር ብዙ ተደራጅተን እንደው በእውነቱ ተመስገን ብለን ለመኖር ችለናል። እንደውም ወገኖቻችን ኢትዮጵያ ውስጥ እንረዳለን ሌላም አገር። ስለዚህ ቀልጣፍ ባለ ሁኔታ ይህንን ፕሮግራም ጽፈናል። የፕሮግራሙ ራእይ ምንድን ነው? አንደኛ ኢትዮጵያን ነፃ ማውጣት። ምክንያቱም አሁን ያለችበት ሁኔታ እንደምታውቁት ከቅኝ ሀገር የባሰ ነው እና አንደኛ ነፃ ማውጣት ነው። ሁለተኛ ብሔራዊ እርቅን ማምጣት ነው። ሶስተኛ ኢትዮጵያን ማልማት ነው። አራተኛ ያንን አስተካክሎ ለህዝብ ማቅረብ ነው እና እንግዲህ ኢትዮጵያውያን ምንድነን ለሚለው ጉዳይ ይህንን ዶክተር በቀለም ገልጸዋል። ሌሎቻችሁም ታውቁታላችሁ፣ ለልጆቻችሁም ታስተምራላችሁ። መጀመሪያ ችግርን ለመፍታት መፍትሄ ለማምጣት ከመጓዛችን በፊት ወታደር መሆን አለብን። ማለት ወታደር ጦር ሜዳ ወይም በሙያው መሰማራቱ በፊት ማለቴ ነው። መጀመሪያ ታሰለጥናላችሁ በተለያየ የወታደራዊ ሙያ። እኔ መጀመሪያ የባችለርስ ዲግሪን ማግኘት ነበረብኝ። ከፖሊቴክኒክ ባህር ዳር ከተመረኩ በኋላ ጃፓን ተምሬያለሁ። ዶክተር በቀለ የኔን ቋንቋ ጃፓንኛ አላነሳም፣ ለምን እንደሆነ አላውቅም፣ ግድ የላችሁም። እና ከዚያም አሜሪካ ማስተርስ ዲግሪ ፒኤችዲ የሚሉት ጣጣ አለ እንደምታውቁት፣ ወረቀት ተሰብስቧል። ያ ሁሉ ለአገልግሎትና ሰው በሙያ እግዚአብሔር በሰጠው መንፈስና አእምሮ ተዘጋጅተን ለማገልገል ነው። ኢትዮጵያ ጭንቀት ውስጥ ነው ያለችው ካል ተዘጋጅተናል ወይ በእውነት ኢትዮጵያን ነፃ ለማውጣትና ብሔራዊ እርቅና ሰላም፣ ደስታና ልማት፣ ብልጽግናና እውነተኛ የአርቆ ማስተዋይነት ያለፈው ችግር እንዳይበታትነን ያንን መፈወሻ ዘዴ ተዘጋጅተናል ወይ ነው። እንግዲህ ይህንን ነው መናገር የምፈልገው። ምንድን ነው በታሪካችንና በባህላችን መሰረት ኢትዮጵያዊ ወይም ኢትዮጵያዊት ማለት የተገነዘብኩት የኤሮስፔስ ሳይንስ እና ኢንጂነሪንግ ምናምን ነው ብላችሁ
እንዳትንቁት። ይሄ እውነተኛ ነገር ነው። በጣም በጣም በጥናት የተዘጋጀ ጉዳይ ነው። በእውነት ኢትዮጵያዊ ማለት ወይም ኢትዮጵያዊት ማለት አንደኛ ቅንና እውነተኛ ሃይማኖተኛ ፍሪያ እግዚአብሔር ያለው መተማመን ያ ቶሎ ይመጣል። ሰው ፈጣሪውን ካመነ እርስ በርስ መተማመኑ ችግር የለም። እንደውም የተናገሩት ከሚጠፋ የወለዱት ይጥፋ ይባል ነበር። በነገራችን ላይ ቅድም መጀመሪያ ያነሳሁላችሁ ከሀገሩ የወጣ ሰው አገሩ እስኪመለስ ቢጭኑት አህያ ቢቀመጡት ፈረስ ሲባል ለፈረንጅ አይደለም። ሰው ቢጭኑት አህያ ቢቀመጡት ፈረስ ለራስ ነው። ራስን መጀመሪያ ነፃ ማውጣት ያስፈልጋል። ያ የሚቻለው በዚህ ነው። አንድ ጥበብን በልቡ ያሳደረ ጠንካራ በአስተሳሰቡ ኔጋቲቭ ያልሆነ ጤነኛ አስተሳሰብ ደስ የሚል የሚስቅ የሚያሳስቅ የሚያደፋፍር መሆን አለበት። እና ከዚያ ኦፍኮርስ ደፋር ብለናል። ሀገር ወዳድና ጀግና አትንኩኝ ባይ ሌላውን አይነካምና ያከብራልና፣ ሲጠቃ አሻፈረኝ ባይ እና ትውልድን አክባሪ ስንል ወጣቶችን ብቻ ማለታችን አይደለም። እናትን፣ አባትን፣ አክስትን፣ አጎትን፣ ታናሽ ወንድምንም ታላቅ ወንድምንም። አሁን በሀገራችን የተያዘው ሙያ በየአራት ዓመቱ የዩኒቨርሲቲ ሰዎች አርባው ተማሪዎች 40-60 ተገደሉ ነው የሚባል። የኢትዮጵያ ብሔራዊ አንድነት ግንባር የፖለቲካ ፕሮግራም የጀመርነው ልክ የዛሬ አራት ዓመት ከ5-6 ወር ይሆናል። መጀመሪያ እዚያ በሚያዝያ ወር የዩኒቨርሲቲ ተማሪዎች ተገለው 200 ወደ ኬንያ ሸሹ፣ ወደ ናይሮቢ። እና እዚያ ነው ድንገት ኢሲኤ አፍሪካ አዳራሽ ትንሽ ውይይት አድርግ ተብዬ ስለ ቴክኖሎጂ ትራንስፈር፣ ስለ ዴቨሎፕመንት፣ ስለ ሊደርሺፕ ክብርተሴ ተጋበዝኩኝ ዋሽንግተን ዲሲ ካሉ ሰዎች እና ትንሽ ንግግር አድርጌ ወደ ኬንያ 22 ዩኒቨርሲቲዎች በሳተላይት እና በዋይርለስ ኮሚኒኬሽን ሲስተም መዳበር እንፈልጋለን፣ ኔትወርክ መሆን እንፈልጋለን ሲሉ ወደዚያ ሲሄድ ነው የነዚህ 200 ስደተኛ የተደበደቡ በጣም ችግር ላይ ያሉ የተራቆቱ ካኩማ ካምፕ የሚባል ቦታ ድሮ ጆሞ ኬንያታን እንግሊዝ አስሮበት የነበረበት አካባቢ ሆነው እንዴት እንደሆነ አላውቅም ከተማ አገኙኝና እዚህ ትምህርት ቤት እንድታስገባን እንፈልጋለን፣ አንተ ጥሩ ኢትዮጵያዊ ነህ ክብርትሴ ሲሉ፣ እኔማ ጥሩ ኢትዮጵያዊ መሆን እፈልጋለሁ፣ እንዴት አድርጌ 200 ተማሪዎች ብቻዬን ዩኒቨርሲቲ ያስገባለሁ ስል፣ አይ ትችላለህ፣ ግድ የለም ሂጅ። የዩኒቨርሲቲ ፕሮፌሰሮቹ አንዳንዶቹ ጓደኞች የነበሩ የጆሞ ኬንያታ ዩኒቨርሲቲ ኦፍ አግሪካልቸር ኤንድ ቴክኖሎጂ ቫይስ ቻንስለሩ፣ ግድ የለም አንተ የምትከፍል ከሆነ ቦታ ፈልገን እንቀበላለን በማለት በ38ቱን ወዲያውኑ በኢንጂነሪንግ በተለያየ ሳይንስ ፊልድ ተቀበሉ። እኔ በበኩሌ ሳላውቀው በህይወቴ የዚህ ጠባይ የተዋሃደ ስለሆነ በአስተዳደጌ እንደናንተ በኢትዮጵያውያን ትውልድን አክባሪ መሆኔ ነው። ሃይማኖተኛም በመሆኔ እግዚአብሔርን ስለምፈራ የራበውን አብላ፣ የጠጣውን አጠጣ፣ የተራቆተውን አልብስ ይላል። በአይንህ ያየኸውን ወንድምህን ካልወደድክ በሰማይ ያለውን አባትህን እንዴት ትወዳለህ ይላል። እና እነዚያ ጎበዝ ልጆች፣ ወንዶች፣ ሴቶች፣ ክርስቲያን፣ እስላም ከሁሉም ጎሳ ከኢትዮጵያ የመጡ ናቸው። እንግዲህ የኢትዮጵያ ብሔራዊ አንድነት ግንባር እነዚያ ተማሪዎች እኔ የሳይንሱን የቴክኖሎጂውን ልዩ ልዩ ነገር እየሰራሁ እያለሁ በህይወቴ መጥተው እግዜር አጋጠመን እና እርዳን ብለው ከዚያ በኋላ የፖለቲካ ፕሮግራም ትምህርት ቤት አስገብተናቸው ሲረዱ ሲማሩ መስራት አለብን ሂደን መታገል እንፈልጋለን የሚሉ መጡ ከነሱ መሃል። በዚያ ምክንያት እኔ ፖለቲካ አላውቅም እስራኤል ሌላ ነው፣ ፖለቲካ አያስፈልግም ቅንነት ብቻ ነው አሉኝ ተማሪዎቹ። አስተማሩኝ ማለት ነው።
በዚያ ምክንያት ምርምር ገብቼ ይሄው ከናንተ ጋር አብሬ ስደተኛ ብቻ አይደለሁም ታጋይ ነኝ በእውነቱ። ይሁን እንጂ ቅድም የተጠቀስኩላችሁ የኢትዮጵያ ችግር ምን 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 እንደሆነ ሁላችንም ብናውቀው ትንሽ ፕሪሳይስ በሆነ መልክ አንድ ሁለት ሶስት ብለን ችግሩን ችግር ብለን መፍትሄውን አዘጋጅተን የመፍትሄውስ ኢምፕሊመንቴሽን ወይም አፕሊኬሽን ምን ሆኖ ምን አይነት ውጤት ምን አይነት ደስታ ላይ ያደርሰናል የሚለውን በራእይ ማየት አለብን። ትልቁ መጽሐፍ ቅዱስ ምን ይላል? ራእይ የሌለው ህዝብ ይጠፋል። ኢትዮጵያ ጠፍተናል ወይ አልጠፋንም? ራእያችን ምንድነው? ብዙ የፖለቲካ ትግል ሆኗል። እዚህ ውስጥ የአዲስ አበባ ህዝብ ግልብጥ ብሎ የወጣ ጊዜ የተነሳው ፎቶግራፍ አለኝ። እሱንም ላሳያችሁ ይችላል ይሆናል በጥያቄና መልስ ጊዜ። ግን እኔ አሁን ጓጉቻለሁ። ትልቅ ሙያ ካላቸው ከኮሎኔል አስራት ህዝብን በመወከል በፓርላማ ከሰሩ ወንድሜ ከአቶ ስለሺ ዓለሙ ክቡር አቶ ስለሺ ዓለሙ ለመስማት ጓጉቻለሁ። ስለዚህ እዚህ ያለውን ነገር ቶሎ ቶሎ ላጫውታችሁና ኋላ በጥያቄና መልስ ጊዜ እንዋይበታለን። ግዴላችሁ ምንም አይነት ጥያቄ ቢኖር ደስ ብሎኝ መልሳለሁ። ብቻ ደሞዝ ምን ያህል ነበር ናሳ ስትሰራ አትበሉ። እሺ ሚስተር ጉዳይ ነው። እና ቀደም እንዳጫወትኳችሁ ግዴላችሁ እኔ ዛሬ እናንተን አክብሬ ነው ለበስኩት እንጂ ይላል እኮ የድሮ ዘፈን ተዛይላችሁም መሰልጠን መሻሻል ተገቢ ነው ባለም ባምሮ ነው እንጂ በልብስ እኮ አይደለም አይደለም። እና እንደውም ምሳሌም ይሰጠናል ዘፋኙ ጎበዙ። ለምሳሌ ህንዶች እጅግ ሰልጥነዋል። አሁን እኮ ለምን ሊገዙ ነው አይደል እንዴ? እየገዙ ነው። እጅግ ሰልጥነናቸው አልተቀላቀለም ከሌላ ባህላቸው። ልጆች 3 ልጆች አሉኝ ሳስተምራቸው አይ አዝ አ ፓረንት እላቸው ኢትዮጵያም ወስጄ ትንሽ አስጎብኝቼ ነበር በዘመዶቼ ረድተው። እና እንደ ወላጅ እኔ እናንተን ስሩን ግንዱን አመጣጡን እንጂ ኋላ መፈርጠጣችሁን ሁኔታ ህሊናችሁ እግዚአብሔር ይወቅሳችኋል ወይም ይባርካችኋል። ምርጫው ግን የእናንተ። ዛሬ ኢትዮጵያውያን መሆናችን የት ቦታ እንደምንኖር ምርጫው የኛው ካለፈው መማር አለብን። ዛሬ አረመኔው ወያኔ ግዴላችሁ ዛሬ 4 አመትም እንደዚያው ነው ያልኩት። አረመኔው ወያኔ ማለት ፈሪሃ እግዚአብሔርነት ኢትዮጵያዊነት ስለለለበት ነው ማለት ነው። በዚያ ሜጀርመንት የካራክተር ኳሊቲስ ኦፍ አን ኢትዮጵያን ነው ያልኩት። እነዚያን ነጥቦች ያ የለለበት ሰው ኢትዮጵያዊ ነኝ አይልም። ለዚህም ነው መለስ ዜናዊ ኢትዮጵያንም ሰንደቅ ዓላማ የሚያቋሽሽ የሚሰርቀውም የሚዋሸው ኢትዮጵያዊነት የለም። እዚህ ላይ ስተት እንደሆነ የጻፍኩት እንድታስረዱኝና እንድንዋያይበት ፈልጋለሁ። ምንድን ነው ኢትዮጵያውያን ካለንበት ትልቅ ሰቆቃ ሁኔታ great crisis ዛሬ ምንም አይነት ጋዜጣ 10 ጊዜ ስለ ፖለቲካ ስለምን ቢጻፍ ደስ አይለኝም። ኢትዮጵያ ትልቅ ችግር ላይ ነች። ፈረንጆቹም ሲጽፉ አውሮፓኖች ይሁኑ አሜሪካኖች አብረን ሰርተናል እናውቃቸዋለን አስተሳሰባቸውንም እናውቃለን ጠምዝዘንም ማስተካከል ይቻላል። በእውነቱ ይሄንን ስላችሁ አንዳንድ ነገር ኳንቲፋይ ማድረግ ይችላልው ግን ስለ ራሴ ባልናገር ስለ ኢትዮጵያ እንነጋገር አሁን። እና ምንድነው እነሱ ኢትዮጵያ አት ግሬት ክራይሲስ ብለው መጻፍ ነበረባቸው። 42 43 ተማሪዎች ተገደሉ ብለው የናንተ ጎረቤት ዚ ሲኤንኤን እናንተን መውቀሴ አይደለም እናልባት በእጃ ዙሩም መውቀሴ ሊሆን ይችላል። እና ምንድነው ሲኤንኤን
43 የኢትዮጵያ ዩኒቨርሲቲ ተማሪዎች ሲገደሉ ሲኤንኤን አልተናገረ የናንተ ጎረቤት አውሮፓኖችም አሜሪካኖችም አሁን የሚሉት opposition ፓርቲዎች ቀንጅትም ማን ከወያኔ ጋር ተቀላቅላችሁ ወያኔ ያው የበላይ ሆኖ አብራችሁ ፓርላማ ገብታችሁ ስሩ ነው የሚሉት ግን እኛ ኢትዮጵያውያን መቀመጫችን የት እንደሆነ ተገንዝበን ለነሱ በልዩ ዘዴና ጥበብ ማስረዳት አለብን ለዚህ ነው ዋናው የፖለቲካ ፕሮግራማችን ጥበብን በመመርኮዝና ፈጣሪ አምላካችንን እግዚአብሔርን በማክበር በመተማመን በጀግንነት መንፈስ ኢትዮጵያን ነጻ ለማውጣት ቁራጥ ልጆቿ ተነስተናል ያልነው በዚህም ምክንያት ነው ወንድሜ ቀደም እንዳጫወታችሁ አቶ እንደሻ በእውነት ይህንን ስብሰባ ተሯሩጦ አደራጅቶ ወንድሞቹን እነ ዶክተር ተዘራን እዚህ ያላችሁትን ሁሉ ሴቶች ወንዶች ወንድሞቻችን ሁሉ አበረታቶ ይህንን ስብሰባ ስለጋበዘ ደግሞ ትልቅ ምስጋና አቀርባለሁ ቆራጥ ኢትዮጵያዊ እሱ ቆራጥ ኢትዮጵያዊ ባይሆን እንፋጃለን በዚህ በጠባዩ ግን በእውነቱ እኔ ከሱ ብዙ እየተማርኩኝ ነው ትምህርት አልቀም ግን እንዲህ ያለ ጎበዝ ኢትዮጵያዊ እንደ ዶክተር ተዘራ እንደ ባለቤቱ እህቴ ፀሐይ ወይዘሮ ፀሐይ እናቶ አሸናፊ ይታሉ አቶ አሸናፊ ባለቤቱ ወይዘሮ ዘለቃ ዚነች እና ግዴለ እንፈልጋለን የት ሊሄድ ነው እና ምንድነው እንዲህ ያላችሁ ኢትዮጵያኖች እዚህ በሚሊተሪ ሙያ ብዙ ኢትዮጵያን ያገለግላችሁ በጠሩ ሰራዊትነት በአየር ኃይል በእውነቱ ምናከብራችሁ ሰዎች አላችሁ በትምህርትም በልዩ ልዩ ሙያ ሁሉ ኢትዮጵያዊ ናችሁ መጀመሪያ ራስን ነጻ አውጥቶ ማለት ቤተሰብን አስተዳድሮ ዘመድን በመርዳት ኮሎኔሎች ጀነራሎች ሻለቆች ብዙ አላችሁ ተሰዳችሁ እምትኖሩ ያ አግባብ አለመሆኑንና በሀገራችን ውስጥ ደግሞ ዘፋኙ ሻምበል በላይ ታሪክ ይፍረደናል እኔም ለው ደግሞ እናንተው ፍረዱ ነው ምላችሁ በእውነቱ ዛሬ እኔ ጥሩ የኢትዮጵያ ልጅ ነኝ ታዲያ ሰባተኛ ወገን ልታደርጉኝ ነው በተዋረድ አንደኛው ወያኔ እና የሱ ባልደረቦቹ አንደኛ ዜጋ የኢትዮጵያ ሁለተኛው ሆዳሞቹ እነሱ ምን ይባላሉ መሰላችሁ በኮሙኒዝም በማኦይዝም ትንሽ ማጥናት ነበረብኝ ጠላት ሲኖር የጠላትን ፍልስፍና በደንብ ካላወቃችሁ ድካሙን ብርታቱን ሳታውቁ አትታገሉት አይደለም እኔ ስፔስ ሳይንስ ሪሰርች ሳደርግ ለሀገሬ ሪሰርች ማድረጉ አግባብ ነው አይደለም እና እነመለስ ዜናዊ እነ ኢሳያስ አፈወርቂ እና ባልደረቦቻቸው ከሃዲዎቹ በሙሉ በማኦይዝም ኮሙኒዝም for the four essays of Mao the didactics essays the four essays of didactics የሚባል ፍልስፍና ደቀ መዛሙርት ናቸው እነሱ ደግሞ የሚሉት ምንድነው እግዚአብሔር የፈጠረን ሰዎች አይደለንም ምንድነን biological elements man disposable at the discretion of the head of the state malas zenawi you understand not created by god you are just a biological element bezia mekniat no ihe yesabawi mabit ye human rights watch qibrit se blo ke new york bitsifo ke geneva waga yello እሱ እንደዋሸ ይኖራል ምክንያቱም ሰውን ሰው አርጎ አያይም ፈጣሪን አያምንም አመጣጣችን ከየት እንደሆነ አያውቅም ትውልድን ወጣት እኔም ለው ደግሞ እናንተው ፍረዱ ነው ምላችሁ በእውነቱ ዛሬ እኔ ጥሩ የኢትዮጵያ ልጅ ነኝ ታዲያ ሰባተኛ ወገን ልታደርጉኝ ነው በተዋረድ አንደኛው
ወያኔ እና የሱ ባልደረቦቹ አንደኛ ዜጋ የኢትዮጵያ ሁለተኛው ሆዳሞቹ እነሱ ምን ይባላሉ መሰላችሁ በኮሙኒዝም በማኦይዝም ትንሽ ማጥናት ነበርብኝ ጠላት ሲኖር የጠላትን ፍልስፍና በደንብ ካላወቃችሁ ድካሙን ብርታቱን ሳታውቁ አትታገሉት አይደለም እኔ ስፔስ ሳይንስ ሪሰርች ሳደርግ ለሀገሬ ሪሰርች ማድረጉ አግባብ ነው አይደለም እንዴ እና እነ መለስ ዜናዊ እነ ኢሳያስ አፈወርቂ እና ባልደረቦቻቸው ከሃዲዎቹ በሙሉ በማኦይዝም ኮሙኒዝም for the four essays of Mao the didactics essays the four essays of didactics mibal ፍልስፍና ደቀ መዛሙርት ናቸው እነሱ ደግሞ የሚሉት ምንድነው እግዚአብሔር የፈጠረን ሰዎች አይደለንም ምንድነን biological elements ነን disposable at the discretion of the head of the state መለስ ዜናዊ you understand not created by God. You are just a biological element. በዚያ ምክንያት ነው ይሄ የሰብአዊ መብት የhuman rights watch ቅብርት ሲብሎ ከኒውዮርክ ቢጽፈው ከጀኔቫ ዋጋ የለው። እሱ እንደዋሸ ይኖራል ምክንያቱም ሰውን ሰው አርጎ አያይም ፈጣሪን አያምንም አመጣጣችን ከየት እንደሆነ አያውቅም ትውልድን ወጣት ይሁን አሮጊት ሽማግሌ ይሁን እናት አያከብሩም ምክንያቱም እነሱ ዛሬ ተጠቅመው አላምጬ ምጥላቸው ባዮሎጂካል ኤሌመንትስ ናቸው ዛሬ ከኔ ጋር ይታገላል እነ ሰያ አብርሃ ባዮሎጂካል ኤሌመንት ስለሆነ እስር ቤት ይገባል እነ ክንፈ ትንሽ አስቸጋሪ ስለሆኑ የጸጥታ አስከባሪዎች ባዮሎጂካል ኤሌመንት ናቸው ተጠቅመንባቸዋል ችግር እንዳያመጡ ከኋላ ጭንቅላታቸውን ይሄ ነው የጎሳ ነገር ብቻ አይደለም መመራመር ይኖርብናል ግን የት ነኝ እኔ ብሎ ራስን መጠየቅ ደግሞ ያስፈልጋል በእውነት ብዙ የፖለቲካ ድርጅቶች ይህንን ሁሉ አድሬስ ያደረጉ ይመስለኛል በኢትዮጵያ ብሔራዊ አንድነት ግንባር ግን ሁለገብ ትግል ያልነው በታሪክም በኢትዮጵያዊነትም ፈሪሃ እግዚአብሔርም ያው እንዳልኳችሁ ሁሉንም ቀይጠን ግን በጀግንነት ከ ሃስ ከፈ ባለው የትግል ዘዴ ወታደራዊም ቢሆን ተማራዊ የሆነ ነገር ምሁርም ይሁን ገበሬ እንደውም በዚያ መከታተልና ኢትዮጵያን ነጻ ማውጣት አለበት የኢትዮጵያ ሁኔታ ሰብአዊ መብትን ለማግኘት ከመለስ ዜናዊ ጋር ቆመ ከተከራከርክ መለስ ዜናዊን አላወቀውም ማለት ነው እግዚአብሔር ባርኮኝ በስፔስ ሲስተምስ ኢንጂነሪንግ ብዙ አስተምራለሁ ዩኒቨርሲቲ ውስጥ ህንዶችም ጋብዘውኛል እጄ እንዳስተምር ህንድ አገር ድሮ ሃይ ስኩል ጅማ ህንዶች ያስተምሩኝ ነበር ይሉ ነበር ስታንድ አፕ ኦን ዘ ቤንች ኤንድ አንሰር ማይ ኳስቸን እና እኔ በነሱ ቤት ቀጣው ጅጓል ነበርኩም ነምበር 24 immediately standing እና ጅማ ስንስቅ ነው ያደግነው አሁን የህንድ ስፔስ ኢንስቲትዩት ናና አስተምር ሲሉኝ እኔ ትግል ላይ ነኝ ሱሃላ ምን ተታገልበት ጉዳይ ይሆናል በማለት በአለም ካሉት የ space science research እና የሲስተምስ ኢንጂነሪንግ ኤክስፐርትስ እግዚአብሔር አንድ ትንሽ የቦንጋ ልጅ የኢትዮጵያ ልጅ በላይ ኤክስፐርቱን እንዳገለግል መርጦኝ የ2.5 ማለት 2.5 ቢሊዮን ዶላር ፕሮግራም በናሳ ሳይንቲስቶች እና በአውሮፓን ሳይንቲስቶች መሃል በጀት ይዤ ሁለት የተለያዩ ስፔስ ክራፍትስ ዚ ፊዚክስ ምናምን የምትወዱ ሰዎች ካላችሁ የሶላር ፖላር
ፍኖሚኖሎጂ የኮሮና ፍኖሚኖሎጂ እንድናጠና አድርገናል ሰክሰስፉሊ። ከዚያ በኋላ ደግሞ የ20 ቢሊዮን ዶላር ቺፍ ሲስተም ኢንጂነር ኤንድ ፕሮግራም ኦፊሰር ሁኛ አገልግዬ ከዛ በቃኝ ትግል ውስጥ መግባት አለብኝ ወገኔ ተጎዳ ብዬ ነው የሄድኩት። ይህንን ደግሞ ዛሬ ኢትዮጵያዊ ሁለገብ ትግል ይኑር ብሎ ቢመጣ ባይመጣ አይደንቀኝም። እኔ ብቻ በኢትዮጵያዊነት ወንድሞቼ እህቶቼ የሆናችሁትን ይዘን መጓዝ ነው በሁለገብ ትግል። ምክንያቱም ታሪክን ማጥናት ያስፈልጋል። ፈረንጆች እንኳን what are the lessons learned ይላሉ። ሙሴ የፈርዖን ቤት ቁጭ ብሎ መብላት ሲችል ለኡል ሆኖ ወገኖቼ ተጎዱ ብሎ ኮሂዶ ምን ያህል እንደተዋጋ ታሪኩን አታውቁ እንደሆነ አጫውታችኋለሁ። በመጀመሪያው ቀን ግብጻውያን ገደለ፣ ሁለተኛ ቀን ሁለት እስራኤላውያን ሲጣሉ ሊደባደብ ሲገባ ታሪኩ ስለታወቀበት ጠፍቶ ሄደ። አሁን እናንተ ጋር መቆየት አልፈልግም፣ ጫካ ብዙ ስራ አለ። እሱን አጫውታችኋለሁ። አሁን ትግላችን ምንድነው? ኢትዮጵያ ውስጥ በመጣው ሰቆቃዊ የሆነ አረመኔ አስተዳደር ተመልከቱ። አንደኛ ወያኔና ባልደረቦቹ ኢትዮጵያዊ ነው የኢትዮጵያን ሀብት የሚበሉ የኢትዮጵያ ሀብት ምን እንደሆነ ነግራችኋለሁ። በነገራችን ላይ ስለ ማር ስለ ቦንጋ ጠቅሻል ነበር። የኢትዮጵያ ማር ኢትዮጵያ ማርን በማምረትና በመሸጥ በዓለም ብዙ ጊዜ ሶስተኛ አንዳንድ ጊዜ አራተኛ ነች። ይሄንን አታውቁ ይሆናል። ሚስጥር አይደለም። ሚስጥር አርገው ያዙት እነዚህ ሌቦቹ ናቸው። ፈረንጆቹ ግን 127000 metric ton of the best quality honey ከኢትዮጵያ ምናልባት ከኛ ይሆናል የተማሩት ነጮቹ ሚስቶቻቸውን honey this ምናምን አይ ጎይ እና ይሁንላችሁ። ዚ ሁለተኛ ሆዳሞቹ ሲሆኑ ሶስተኛ ሻቢያ እና ተከታዮቹ አጨብጫቢዎቹ ለወያኔ፣ ሶስተኛ ደግሞ ወሃቢስት አረብስ ፍሮም ሳውዲ አረቢያ ኤንድ ዘ ላይክ። እዛ ላይ እንድትረዱኝ ይፈልጋሉ አለኝ ሌላ ዶክመንት ግዴላችሁ። አምስተኛ ደግሞ ማኦስት ቻይኒዝ በአሁኑ ወቅት ሁለት ጀነራሎች ቻይኒዝ። እነዚህ ነጮችን አገራቸው ብንሆን ፓስፖርቲዝም ብንመጣ ብንገባ ብንወጣ እንዲያከብሩ መከበር ከፈለጉ ነዋ። አለበለዚያ ኢትዮጵያ ታያላችሁ ሀብታም ነች። ቴክኖሎጂም እንደ ልብ እናስገባለን ነፃ ካወጣናት በኋላ አይረቋትም። እኔ እንጃ ዶክተር ተዘራ ይሄ አንዳንዶቻችሁ የሐረር ሰዎች ናችሁ፣ አንዳንዶቻችሁ የጎጃም ጎንደር ሸዋ ሰንዳፋም ጭምር እነ ዶክተር በቀለ ቦንጋ አንድ ነጭ አይረቅጣትም ኢትዮጵያውያን ካላከበረ። እንዳጫወትኳችሁ መጀመሪያ ኢትዮጵያን ማስከበር ራስን አስከብሮ ከዚያ ኢትዮጵያን ማበልጸግ ነው። እኔ የምፈልገው በሙያዬ እንዳገለግላችሁ አንድ ኢትዮጵያዊ ልጅ ነኝና ፍቀዱልኝ ነው። ምክንያቱም አስመስክሬያለሁ በእኔ በኩል አንድ ኢትዮጵያን የሚሳደብ ሰው ናሳ ውስጥ የለም። አንድ ያከብራል፣ ኢትዮጵያዊን ያከብራል። ስለዚህ አይዟችሁ፣ እዚህ አንገታችንን ደፍተን አንሄድም በፍጹም። እና እምለምናችሁ ምንድን ነው ይህንን ቶፕ ሲክሬት የተባለውን ጉዳይ ይሄ እዚህ ትንሽ በደንብ አይታይም መሰለኝ። It is colonialism by consensus among the white people. That's what it is. That's why Ethiopia is in trouble. That's why Africa is in trouble. That's why. Everywhere you go, there is chaos, hunger, starvation, disease, deadly disease. Ethiopia, ውሸት ነው፣ ደሃ አይደለችም። እኔ አንገቴን ሰጣለሁ።